ሰላም ጤና ይስጥልኝ ማርቲ ነኝ። ዛሬ ደግሞ የምሰራው የጥቅል ጎመን ነው። ዛሬ የምሰራው የጥቅል ጎመን ይሄን ይመስላል። የተለያዩ የጥቅል ጎመኖች አሉ። ከቀይ ስር ጋር እሰራዋለሁ። አብረን እንከታተለው። መጀመሪያ የማደርገው ቀይ ስሬን ነው የምቀቅለው። በርከት ያለ ጨው ጨምርበታለሁ። መጨረሻ ላይ ያው ጨው ውሃው ይደፋል። የቀይ ስሬ እየበሰለልኝ ነው። 20 ደቂቃ ይሆነዋል። ቀይ ስሬን እያበሰልኩ ያለው ሽንኩርቴን ከታትፍ ያለው ካሮቴ ተከትፏል፣ ቃሪያዬ ተከትፏል። አሁን የጥቅል ጎመኔን ከትፌ ጨርሳለሁ። ጥቅል ጎመኔን በደንብ አድርጌ አጥቤዋለሁ። አሁን ሁሉም ነገር ተከታትፎ ሬዲ ነው። መስራቱ በጣም ቀላል ነው የሚሆነው። አሁን መስራቱን እጀምራለሁ። መጀመሪያ 1/3 ብርጭቆ ዘይት እጨምራለሁ። በላዩ ላይ የከታተፍኩትን አንድ ሽንኩርት ብቻ እጨምራለሁ። እንዲህ እያለ ከትፌ ያዘጋጀሁትን እዚህ ጥሬ መሰለ ነጭ ሽንኩርትና ዝንጅብል አሁን ያዘጋጀሁት ነው። በሾርባ ማንኪያ 1 ጨምራለሁ። በኋላ ደግሞ ትንሽ ጨምራለሁ። ይሄንን እንዴት እንደማዘጋጀው ቪዲዮ ሰርቻለሁ በፊት እና ቪዲዮቼ ውስጥ ተመልከቱ። ማርቲ ኤ ብላችሁ ገብታችሁ እንዴት ነጭ ሽንኩርት እንደሚዘጋጅ የሚለው አንዴ እንደዚህ ከተዘጋጀ በኋላ ለነጭ ሽንኩርት መክተፊያ ጊዜ አናጥፋ። አሁን ይሄ ጥብስ እያደረኩት እያለው በላዩ ላይ የቁንዶ በርበሬ 1/4 የሻይ ማንኪያ እጨምራለሁ። ሬድ ቺሊ ፔፐር እጨምራለሁ። የደረቀ ቃሪያ ትንሽ አልጫም ቢሆን በቃ ስንበላ ትንሽ አፋችን ላይ ደስ የሚል ቃና እንዲኖር ለመልክም ደግሞ ያምራል። ግማሽ የሻይ ማንኪያ የሚያክል ጨው ጨምራለሁ። እንዲህ ሽንኩርቱ ጥብስ እያለልኝ እያለ አብሮ ካሮቱ ጥብስ እንዲል ጨምራለሁ። የሮዝሜሪ ቅጠል ጨምራለሁ። እዚህ ላይ የምንፈልገውን ቅመም መጨመር እንችላለን እንደ ፍላጎታችን። የሮዝሜሪ ቅጠል ቃናውን ልዩ ያደርገዋል። ደግሞ ግማሹን ቃሪያ ጨምርና በኋላ ነው ሌላውን የምጨምረው። ሁሉም ሙክክ እንዳይል እንደምታዩት ምንም አይነት ውሃ አልጨመርኩም። የጥቅል ጎመኑ በኋላ ሲጨምር የራሱ ውሃ በቂ ስለሚሆን ያለ ውሃ ብቻ ነው የምጠብሰው። ካሮቱና ሽንኩርቱ በደንብ ጥብስ ካለልኝ በኋላ የመጀመሪያው ነጭ ሽንኩርት ተቁላልቷል ከቀይ ሽንኩርቱ ጋር። አሁን ትንሽ ለቃና ያህል ነው ትንሽ ነጭ ሽንኩርትና ዝንጅብል የፈጨሁትን እጨምራለሁ። ብዙም ሳይቁላላ የጥቅል ጎመን ስለምጨምርበት አሁን ወዲያው እንደዚህ አጥቤ ንጹህ የሆነው ጎመኔን እጨምራለሁ። ጥቅል ጎመን እየሟሸሸ ይመጣል። እሳቱን ቀነስ አድርገን
እንደዚህ እናገላብጠዋለን ወደ ውስጥ። የጥቅል ጎመኔ እየበሰለ ያለ ልንገራችሁና መጨረሻው ላይ አንዳንድ የምሳሌያዊ አነጋገር ባህላዊና ዘመናዊ ጥያቄ አቀርብላችኋለሁ። መልሱን በኮሜንት ላይ ከታች ጽፉልኛላችሁ። የጥያቄ መልስ ደግሞ በሚቀጥለው ቪዲዮ መልሱን ሰጣችኋለሁ። የሀገራችንን ባህላዊ አባባሎች እየተዝናናን እንድንማማር ማለት ነው። ያ ሁሉ ጎመን እንደምታዩት ብስል ነው የሚለው 2 ደቂቃ ውስጥ ሙሽሽ ነው የሚለው። ግን በጣም ቶሎ ነው የሚበስለው። አሁን እንደዚህ ሆኖ ቃሪያችንን ጠብ አድርገን ብቻ ማቅረብ እንችላለን። ግን አሁን ብስል ብሏልና ሁሉ ያዘጋጀሁትን የቀይ ስር እጨምራለሁ በላዩ። እስካሁን ምንም አይነት ውሃ አልጨመርኩም። በጥቅሉ ጎመን ውሃ በራሱ ውሃ ነው ማፍራለሁ። እስከ መጨረሻ ምንም አይነት ውሃ አልጨምርበትም። አሁን ብስል ብሎልኛል፣ ተዘጋጅቷል። ያስቀመጥኩትን ቃሪያ ጨምርና አወጣዋለሁኝ። ጥቅል ጎመኔን በቀይ ስርና በካሮት የሰራሁትን እዚህ ላይ ጨርሻለሁኝ። ይህን የመሰለ ምግብ ለማዘጋጀት ጠቅላላ የሚወስደው 30 ደቂቃ ነው፣ ግን ለጤና በጣም ጠቃሚ ምግብ ነው። የጥቅል ጎመኑ ኦሬዲ በስሏል። በትንሽ ደቂቃ 2-3 ደቂቃ ነው የወሰደው። ይህ የጥቅል ጎመን ወንዶችም ሴቶችም በቀላሉ መንገድ ሊሰሩት የሚችሉት በጣም ቀላል የምግብ አሰራር ነው። ሰብስክራይብ ያደረጋችሁ በሙሉ ቴንክ ዩ ቬሪ ማች። ያላረጋችሁ ደግሞ ቤተሰብ ሁኑ። እንደዚህ በእንጀራ ላይ አውጥቻለሁ። መልኩም ያምራል፣ ሽታውም ቆንጆ ነው፣ በጣም ይጣፍጣል። ለጤናችን ደግሞ በጣም ቆንጆ ምግብ ነው። አሁን ቀጥታ ወደ ጥያቄና መልስ እንሄዳለን። ይህን የምናደርገው የሀገራችንን አባባል እንዳንረሳና እንድንዝናናም ነው። መልሱን ኮሜንት ላይ ጻፉልኝ። ሌሎች ደግሞ ይሄን አይተው የሚኮርጁም ቢሆኑ ኮሜንት ላይ አስታውቁኝ። የመጀመሪያው ጥያቄ ምንድነው? ቀጥኜ ቢያዩኝ ጅማት ባዶ ቦታ። እናንተ ባዶ ቦታውን ነው የምትሞሉት። ቀጥኜ ቢያዩኝ ጅማት ባዶ ቦታ። 1 ሰጡኝ፣ 2 አሸከሙኝ፣ 3 ለመኑኝ። የትኛው ነው መልሱ? ኮሜንት ላይ ጻፉልኝ። የዛሬ ቪዲዮዬን እዚህ ላይ ጨርሳለሁ። ለሁላችሁም ጤና ሰላም ይሁንላችሁ። በዓለም ዙሪያ ስለሚነገረው ነገር ጥንቃቄ ብቻ እናድርግ እንጂ ምንም ነገር አትጨነቁ።